أرامو بمير سما تشوك زابي رأيهو كانو بس كي عند تياك إيرو تايي كاچو نانت من دناچو وعندو شيء تكفل الله شو أعمى ما تكفافوتنج سبعين يوتشن دين هونا يدل واقع يتكفل الله زارين يوتشن دين هونا يدل ميا يدم واقع يتكفل خول جزء يراسات شو كدسنا يم ما يملكتو يسون كدسنا مملكتو ببيت مقدس زوريال منالو إدميوا أسرام مسام سلم ولات بيت مقدس أчин ثارك سبنا لجنة كبيت مقدس توت على نالو أرند منا درا دينغل ماريا منات بيت مقدس نم ثارك دينغل ماريا منات بيت مقدس نم ثاغو دفع قديل لشوم مكراو سفرايك أيرال وين من نانت سفران دت كيرو يا درجال إخزابي كفكر ودت لشوم تسدد لشوم كأندنت ود ملاية تسدد لشوم كسلامو ود سلامات آت ود بتبتو تسدد لشوم كمتك أقف ود منك أقص تسدد لشوم كجيتا أقف ود لوسيفر ود ديابولوس تسدد لشوم أني تغريني نو أني غراغيني أني كافاني أني والايتاني أني إندزيني نجنا إلما إيالن إندللن إيبلان يمان تغيب إيطتان يمان ركا إيلبسن يماي موكن إيهونن يالنو إمنوني بإغزابهير فكار سلمان ملالسنو ወገኖቼ በነገራችን ላይ የሚቆሽሽ መቅደስ የለንም ይሄ መቅደስ ሁልጊዜ ምቅዱስ ነው አይደለ ማንንም ይግባበት ማንንም ይውጣበት ይሄ ቤተ መቅደስ አይረክስም እየሰማችሁ ነው አይደለ ይሄ ቤት ማን ነው ያለበት አረ ነገር ማን ነው ያለበት እግዚአብሔር የሚቀደስና የሚረክስ አምላክ ነው ለቱ ስፋት አይደለም አይምሯቸው የቆሸሸ አስተሳሰባቸው የቆሸሸ አይምሯቸው ድው የሆነ ሁልጊዜ እግዚአብሔር ፈቃድ የማይገባቸው የነሱን አስተሳሰብ በቤተ መቅደሱ አስተሳሰብ ያውን በእግዚአብሔር ቤት ለመጫን የሚመክሩ ሰዎች በስመ አብ ወወልድ ወመንፈስ ቅዱስ أهدو أملاك آمين كهولو بماسك الدم يالفون كزي بهيوتنا بسلام طبقو اچنكن بيرمي اچن لاي چمرا ككفون اگر هولو يتادگن بكبرو በቅዱሱ ደም ፈሳሽነት ያዳነን ከወደቅንበት ያነሳን መራራውን ህይወታችንን ያጣፈጠልን ሁልጊዜም ከኛ ጋር የሆነ አባታችንና አምላካችን እግዚአብሔር ስለማይነገረው በጎ ስጦታ ሁሉ ዘላለማዊ ስሙ የተመሰገነ ይሁን የናታችን የንጽህተ ንጹሃን የቅድስተ ቅዱሳን የድንግል ማርያም አማላጅነቷ ጸሎቷ ቃል ኪዳኗ እናትነቷ ሁልጊዜም ከሁላችን ጋር ይሁን እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ ባለን ጊዜ ውስጥ ተጠቅመን የምንማማርበት የትምህርታችን ርዕስ يجيت عملاك اندى ززيو عدرقى بمليهون سكي قالون هلات بلو يجيت عملاك بلو سكي عربلو يجيت عملاك بلو سكي اندى ززيو عدرقى سلي قالو يقالو بالبيت عملاكات چنك زابهير سلي ما ينقرو بقوسو توتا هلو አሁንም በድጋሚ ተመሰገነ ይሁን ይሄንን ቃል ተጽፎ የምናገኘው በማቴዎስ ወንጌል ምዕራፍ 1 ቁጥር 24 ላይ ነው
አሁንም የትምህርታችን መነሻ ያደረግነውን ድግም ያስታውሳችኋለሁ። የጌታ መልአክ እንዳዘዘው አደረገ። አሁንም ለሶስተኛ ጊዜ መነሻችንን እንዳረሳ መነሻችንን ከረሳን መዳረሻችንና የትምህርታችንን መሰረታዊ ዓላማ ወይም ጭብጥ ነገር መረዳ ስለማንችል አሁንም ደግሜ ላስታውሳችሁ የጌታ መልአክ እንዳዘዘው አደረገ በሚል ይሆናል የምንማማረው። የማቴዎስ ወንጌል ምዕራፍ 1 ቁጥር 24 ላይ ይሄንን ቃል ተናጋሪው ራሱ ዚህ መጽሐፍ ላይ የጻፈው ወንጌላዊው ቅዱስ ማቴዎስ ነው የጻፈው። ይሄንን ታሪክ ግን ከመልአክና ከመልአኩ ቅዱስ ገብርኤልና ከአረጋዊው ከጻድቁ እግዚአብሔርን ከሚፈራ ልቡ ከቀናለትና ልቡ ሐሳቡ በእግዚአብሔር ቁጥጥር ውስጥ ከሆነለት ከአረጋዊው ዮሴፍ ጋራ የተደረገ ንግግር ነው። እንደሚታወቀው ወገኖቼ የትምህርቱ መሰረታዊ ዓላማ እግዚአብሔር ያዘዘንን እንድናደርግ ነው። እግዚአብሔር ፈጽሞ ያለንን እንድንፈጽም ነው። እግዚአብሔር ባዘዘን ላይ እንድንመላለስ ነው። ከራሳችን ፈቃድ መውጣት ነው። ከራሳችን ሐሳብ መውጣት ነው። በእግዚአብሔር ሐሳብ መኖር ነው። በማን ፈቃድ መኖር ነው? መልሱልኝ በማርያም። በማን ፈቃድ መኖር ነው? ወገኖቼ ብዙዎቻችን ብዙ ጊዜ እየተጎዳን ያለ ነው። እየደቀቀን ያለ ነው። በረከት አልባዎች እየሆንን ያለ ነው። ባዶዎች እየሆንን ያለ ነው። ተቀበዝባዦች እየሆንን ያለ ነው። ጭንቀታሞች እየሆንን ያለ ነው። ባይተዋሮች እየሆንን ያለ ነው። አንገተደፊዎች እየሆንን ያለ ነው። በጨለማ የምንመላለስ እየሆንን ያለ ነው። እያለን እንደሌለን እየበላን የማንጠግብ እየጠጣን የማንረካ እየለበስን የማይሞቀን እየሆንን ያለ ነው። እመኑኝ በእግዚአብሔር ፈቃድ ስለማንመላለስ ነው። እስከመልሱልኝ በማን ፈቃድ ስለማንመላለስ? በእግዚአብሔር ፈቃድ ስለማንመላለስ ነው። አሁን በዚህ ስፍራ ላይ የጌታ መልአክ እንዳዘዘው አደረገ ተብሎ የተነገረለት አረጋዊው ጻድቁ ዮሴፍ ነው። በምዕራፍ 1 እና በምዕራፍ 2 ላይ ወገኖቼ አረጋዊው ዮሴፍ፣ እድለኛው ዮሴፍ፣ እግዚአብሔርን የሚፈራው ዮሴፍ፣ ልቡ የቀናለት ዮሴፍ፣ እግዚአብሔር ከሱ ጋራ እሱም ከሱ ጋራ የሆነ ዮሴፍ ሶስት ጊዜ መልአክ ተገልጦለታል። እስከ ነገሩኝ ስንት ጊዜ? አልሰማኋችሁም በማርያም? ስንት ጊዜ? ሶስት ጊዜ ተገልጦለታል። ለሶስት ጊዜ መልአክ ተገልጦለታል። ለሶስት ጊዜ መልአኩ ቅዱስ ገብርኤል ቃል በቃል አናግሮታል። ለሶስት ጊዜ መልአክ ተገልጦ ጉዳዩን አብራርቶለታል፣ ረድቶታል፣ አግዞታል። አረ ይሄንን መልአክ ለሁላችን ያግዘን። ወገኖቼ እነዚህን ሶስቱን መገለጦችን አጠር አጠር አድርገን ፀሐይ ላይም ስለቆማች ሌሊቱ ቀን ሌሊቱ ሙሉም ሊቃውንት በማህሌት ላይ ስላደሩ ጊዜ በማርዘም ሳይሆን ጊዜያችንን በአገባቡ አሳጠርን ተጠቅመን ሶስቱ መገለጦች ብቻ እንመለከታለን። የመጀመሪያው መልአኩ ቅዱስ ገብርኤል ለአረጋዊ ለዮሴፍ የተገለጠለትን መሰረታዊውን ትርጉም እናያለን። እንዲህ ሆነ ነው የሚለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱን ያነሳል። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዲህ ሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ
ስለ ልደቱ ሲያነሳ ሲጽፍ ሐዋርያው ቅዱስ ማቴዎስ ድንግል ማርያም ለዮሴፍ በታጨች ጊዜ አስቡ ድንግል ማርያም ለዮሴፍ በታጨች ጊዜ ለዮሴፍ በተሰወረው ባልተገለጠ ነገር ባልተረዳው ምስጢር ድንግል ማርያም ጸንሳ ተገኘች ይላል። አረቆዩ ለእልልታ ተፍጠኑ። አንድ ጊዜ ወደዚህ ወደ ጋምቤላ ላገልግሎት ሄድኩኝና ህዝቡ ቃሉ ጋር ነው እየሰማ ነው ወይ ብዬ ለመረዳት እንኳን ደሳላችሁ ከተማችሁ በኤችአይቪ ኤድስ አንደኛ ወጣች ስል እልልልልል ሰው ከቃሉ ጋር ሆኑ በደንብ ተረጋጉ። በደንብ እንደምናስተውለው ወገኖቼ ድንግል ማርያም ለዮሴፍ ባልተረዳ ለዮሴፍ ባልተገለጠ ለዮሴፍ ብግልጽ ባልሆነ ነገር ጸንሳ ተገኘች። የመጽነሷ ነገር ከማየታችን በፊት ከዮሴፍ ጋራ ድንግል ማርያም ያላትን ህብረት እስከ አስቀድመን ድንግል ማርያም በተወለደች በሶስተኛው ዓመቷ ወላጅ አባቷ ኢያቄምና ወላጅ እናቷ ሐና ወደ ቤተ መቅደስ አመጡና በቃላቸው መሰረት ለእግዚአብሔር ሰጡ። ምክንያቱም ቃል ገብተው ቃል የገቡበት ምክንያት ልጅ አልነበራቸው። ኢያቄምና ሐና ሐና ማህፀኗ ደረቀ ሐና ማህፀኗ የተቆለፈ ነው። ለብዙ ዘመናት ልጅ ጠይቀዋል ልጅ ማግኘት አልተቻለም። ልጆች የማን ስጦታዎች ናቸው ይላል መጽሐፍ የእግዚአብሔር ነው። እግዚአብሔር ልጅ ካልሰጠ በስተቀር ልጅ በገንዘብ ዛት አይገኝ። ልጅ ስልጣን ስላለን ማግኘት አንችልም። ልጅ ቤት መኪና ስላለን ማግኘት አንችልም። ልጅ የሚኖርን ማን ሲሰጠን ብቻ ነው። አልሰማኋችሁም? በማርያም ማን ሲሰጠን ብቻ እግዚአብሔር ሲሰጥ ብቻ። ስለዚህ ልጅ አልነበራቸው። ነገር ግን ከእለታት በአንድ ቀን የደረቀውን ማለምለም የሚችል የተቋጠረውን መፍታት የሚችል ባደውን መሙላት ወደሚችል ባልና ሚስት የሆኑት ኢያቄምና ሐና ወደ እግዚአብሔር ቀረቡና እግዚአብሔር ሆይ መስጠት የምትችል በአይለ ጸጋነ የማይሰሙ ንጉስነ ስለዚህ ለዘመናት ያጣነውን ልጅ ስጠን ብሎ ተማጸኑ። ልጅ ስጠን ብሎ ተማጸኑ። ልጅ ስጠን ብቻ ሳይሆን የምትሰጠንን ልጅ መልሰን ላንተ እንሰጣሃለን የሚል ቃል ገቡ። ምክንያቱም ወገኖች ስጦታዎች ሁሉ ከማናቸው? አረ ነገሩ ከማናቸው? አሁን በጤና ያላችሁ ጤናችሁ ከማን ነው? በሰላም ያላችሁ ሰላማችሁ ከማን ነው? በእፎይታ ያላችሁ እፎይታችሁ ከማን ነው? በእረፍት ያላችሁ እረፍታችሁ ከማን ነው? አንገታችሁ ቀና ብላችሁ የምትሄዱ ይሄ ደህንነታችሁ ከማን ነው? እስካመስግኑት እግዚአብሔር ክብር ምስጋና ለስሙ ይሁን። ስለዚህ እግዚአብሔር እነሱ እግዚአብሔር ታመነና ጸሎታቸውን ሰምቶ ልመናቸውን አድምጦ ጥያቄያቸውን መለሰላቸው። ያሐና ማህፀን ደረቀ የነበረውን አለመለመ እግዚአብሔር የተቋጠረውን ፈታ ድንግል ማርያምን ሰጣቸው። ልክ ድንግል ማርያም ከሰጣቸው በኋላ በቃላቸው መሰረት እግዚአብሔር በቃሉ መሰረት እንደታመነላቸው በቃላቸው መሰረት ታምነው በሶስተኛ ዓመት ድንግል ማርያም ለቤተ መቅደስ አምጥቶ ሰጠው። የሚጨነቁ ሰዎች ነበሩ። እንዴት ነው? ማን ሊያበላት ነው? ማን ሊያጠጣት ነው? ማን ሊያኖራት ነው? ማን ሊያሳድጋት ነው የሚሉ በቤተ መቅደስ ውስጥ የሚያጎረመርሙ ነበር። በሚያጎረመርሙ ጊዜ ግን በግልጥ መልአኩ ፋኑኤል ከሰማይ ወረደ ህብስተ መና ጽዋ ሰማያዊ ይዞ መጣና ድንግል ማርያም በክንፎቹ ጋር መመገብ ጀመረ። ድንግል ማርያም በቤተ መቅደስ ለ12 ዓመታት ስትኖር የተመገበችው ምድራዊ ምግብ አይደለም። የጠጣችሁ ምድራዊ መጠጥ አይደለም። መጠጧ ሰማያዊ ነው። ምግቧ ሰማያዊ ነው። አረ ክብርና ምስጋና ለእግዚአብሔር ይሁን። ድንግል ማርያም የተመገበችው ያውም
መጋቤዋ ምድራዊ ሰው አይደለም ደካሚው ሰው አይደለም በእግዚአብሔር ፊት ለምህረት ከመቆሙ ለምስጋና ከመቆሙ ከማይደክሙት መካከል መልአኩ ፋኑኤል ነበር ሲመገባት የነበረው ልክ 12 አመታት ያክል 15 አመት ሲሞላት ግን በቤተ መቅደስ ዙሪያ ጠላቶች ተነሱባት ጠላቶች ተነሱባት እንደምን አደረች ጠላቶች ተነሱባት ሚገርም ነው ሁሉ ጊዜ የራሳቸው ቅድስና የማይመለከቱ የሰውን ቅድስና የሚመለከቱ በቤተ መቅደስ ዙሪያ አሉ ሁሉ ጊዜ የሰውን ኃጢያት ብቻ የሚቆጣጠሩ የራሳቸው በደልና ኃጢያት ግን ማይታያቸው ንስሐ ማይገቡ ስለ ሰው ንስሐ ግን የሚጨነቁ ሰዎች አሉ እንደነዚህ አይነት ሰዎች ድንግል ማርያም በኖረችበት ቤተ መቅደስ ዙሪያ ነበር አይምሯቸው የቆሸሸ አስተሳሰባቸው የቆሸሸ አይምሯቸው ድው የሆነ ሁሉ ጊዜ የእግዚአብሔር ፈቃድ የማይገባቸው የነሱን አስተሳሰብ በቤተ መቅደሱ አስተሳሰብ ያውን በእግዚአብሔር ቤት ለመጫን የሚመክሩ ሰዎች ክፋትን ጸንሰው ክፋትን የሚወልዱ ሁሉ ጊዜ ጥቅማቸውን ብቻ የሚያግበሰብሱ ምድራዊ ጥቅም እንጂ የሰማያዊ ጥቅም የማያዩ የሰውን እንጂ የእግዚአብሔርን የማይመለከቱ በቤተ መቅደስ ዙሪያ የነበሩ ሰዎች በድንግል ማርያም ላይ በጠላትነት ተነሱ። ምናሉ? እድሜዋ 15 አመት ስለሞላት ቤተ መቅደሳችን ታረክስብናለችና ከቤተ መቅደስ ተውጣልን አሉ። አረ እንደምን አደረች? ድንግል ማርያም ናት ቤተ መቅደስን ምታረክሰው? ድንግል ማርያም ናት ቤተ መቅደስን ምታጎድፈው? ድንግል ማርያም ናት እናንተ ቤተ መቅደስን ምታቆሽሸው? ሚገርም እኮ ነው ወገኖቼ። በነገራችን ላይ የሚቆሽሽ መቅደስ የለንም። ይሄ መቅደስ ሁሉ ጊዜ ምቅዱስ ነው አይደለ? ማንም ይግባበት ማንም ይውጣበት ይሄ ቤተ መቅደስ አይረክስም። እየሰማችሁ ነው አይደል? ይሄ ቤት ማን ነው ያለበት? አረ ንገሩኝ፣ ማን ነው ያለበት? እግዚአብሔር የሚቀደስና የሚረክስ አምላክ ነው ለተስፋት አይደለም? እንደዚህ እንዳታስብ። ስለዚህ እንደዚህ ብሎ የምጮህ ሰው ያልገባቸው የገባቸው ግን የሚመስሉ ሁሉ ጊዜ በድንቁርና የሚኖሩ አይምሯቸው የተቆለፈ ነገር ግን ራሳቸው እንዳዋቂ አድርገው የሚቆጥሩ ከኔ ውጪ አዋቂ ማንም የለም ከኔ ውጪ የሚሉ ሰዎች ናቸው። ድንግል ማርያም ትውጣልን። አቤት ጋጋታው፣ አቤት አድማው፣ አቤት ሽኩቻው። ትቆረ ትውጣ ትሰደዳሉ። ሚገርመው ግን ያኔ አረጋውያን እግዚአብሔር የሚፈሩ ተሰባሰቡና ድንግል ማርያምን በንጽህና የሚጠብቃ ሽማግሌ ፈለጉ። እጣማጣጣሉ በሽማግሌዎች ላይ። ከሽማግሌዎች መካከል እግዚአብሔርን የሚፈራ እግዚአብሔርን የሚወድ ልቡ ንጹህ የሆነ ለእግዚአብሔር የተገዛ እግዚአብሔርን በትክክል የሚያው ምህረቱ የገባው ቸርነቱ የገባው ፍቅሩ የገባው ይቅርታው የገባው ሁሉ ጊዜ በእግዚአብሔር ምህረት ተጠልሎ የሚኖር አረጋዊ ዮሴፍ እጣው ደረሰው። ድንግል ማርያምን ወደ ቤት ወሰዳት በንጽህና ሊጠብቃት በቅድስና ሊጠብቃት። ከእለታት ባንድ ቀን ግን በድንግልና ሊጠብቃት አደራ የተረከበው አረጋዊ ዮሴፍ እንደ ነገ ጠዋት በነግህ መስዋዕት ሊያቀርብ መስዋዕቱ በሚያዘጋጅበት ጊዜ እሷን ወደ ቤተ መቅደስ ከሱ ጋር ሄዳ መስዋዕት እንድታቀርብ ዝግጅት በሚያደርጉበት ጊዜ ድንግል ማርያምን ሲመለከታ ጸንሳ አገኛት። አስደነግጥም ወይ ለአረጋዊ ዮሴፍ ታላቅ ድቡዳ ነው። በጣም የሚያስጨንቅ ነው። በንጽህና እንዲጠብቃት ነው፣ በቅድስና እንዲጠብቃት ነው። እንድትጸንስ አይደለም። አረጋውያን በቤተ መቅደሱ ላይ እጁ ጭኖ መሐላ ፈጽሞ ድንግል ማርያም ወደ ቤቷ እንድትወስዳት እንድትጸንስ አይደለም። ይሄንን ነገርም እንዲፈጸም አይደለም። አረጋዊ ዮሴፍ አእምሮ ተሸማቀቀ።
አንገቱ ደፋ ሌሊት ሙሉ እየተጨነቀ አደረ ምን ልሁን አለ እንደምን አደረች ምን ልሁን አለ አረ ምን ልሁን ጧት ነግ ወደ ቤተ መቅደሱ ይያት ቦታ ረክሳለች ጸንሳለች ከህግ ውጪ የሆነ ጽንስ ይዛለች ብሎ በድንጋይ ቀጥቅጠው ይገሉብኛል ወደ ቤተ መቅደስ ደግሞ ይያት ካልወጣ ሆይ ደግሞ የጥላhat ብሎ ያንጓጥጡኛል አረጋዊ ዮሴፍ ታላቅ መከራ አጣብቀኝ ውስጥ ነው ወደቀው ምን ቢያደርግ ይሻላል ከቤተ መቅደስ መቅረት አይችልም ወደ ቤተ መቅደስ ቢሄድም አደጋ ይጠብቀዋል በጣም ተጨነቀ ወገኖቼ እየተጨነቃችሁ ያሳለፋችኋቸው ሌሊቶች የሉም አንገታችሁ ደፍታችሁ ያሳለፋችኋቸው ሌሊቶች የሉም ወገኖቼ በባዶነት ሆናችሁ ይሄ ባዶነት ይውጠኛል እያላችሁ እየፈራችሁ ያደራችሁበት ሌሊቶች የሉም እነዛ ሌሊቶች ግን ማን አሳለፈ አረ ነገሩ ማን አሳለፋች እግዚአብሔር ስላሳለፋቸው ነው እንጂ አረጋዊ ዮሴፍ ምን ባደርግ ይሻለኛል ብሎ የተሻለ ሐሳብ የመውጫ ሐሳብ የማሸነፊያ ሐሳብ አጥቶ እየተጨነቀ ይያለ ወአሰራዮ መልአክ እግዚአብሔር ለዮሴፍ በህልም ነዋ የእግዚአብሔር መልአክ የሚያረጋጋ መልአክ ነገርን የሚገልጥ መልአክ በእግዚአብሔር ፊት ለምህረት ለመስጋና የሚቆም መልአክ የበረቱት የፈሩትን የሚያበረታታ በጠለማ ያሉትን የሚታደግ የወደቁትን የሚያነሳ የሚፍገመገሙትን የሚደግፍ መልአክ ወደ ዮሴፍ በሌሊት መጣለት ይሄ ነገር በጣም ታላቅ ነው ያፍስፈራላ በራሱ ሐሳብ መተርጎም አይችልም በራሱ ዕቀት መተርጎም አይችልም የሐሳብ ጉዳይ ወጥሮ ይዞታል ነገሩ አስፈርቶታል ነገር ግን ያስፈራውን ነገር የሚገልጥለት መልአክ መጣለት ያስፈራችሁን ነገር የሚገልጥላችሁ መልአክ ይምጣላችሁ አሜን በሉ አረ አሜን በሉ በማርያም በትዳራችሁ በኑሯችሁ በሥራ ዓለማችሁ ሁሉ በእውነት ነገሮች ሁሉ ውስብስብ ባለባችሁ ጊዜ ይሄ መልአክ ወደ እናንተ ይምጣላችሁ አሜን አትሉም እንዴ ይሄ መልአክ ይምጣላችሁ መጣለትና ከዛ ያብራራለት ጀመር ምክንያቱም መጽሐፍ ቅዱስ ስታነቡ ማርያምን ለዮሴፍም ነው የሚለው ማርያምን ሊተዋት አስቦ ነበር ሊተዋት ሊለያት ነበር አስቧል የመጨረሻው ውሳኔው ይሄ ነው ማርያምን እንዳይተዋት ማርያምን እንዳይለያት ማርያምን እንዳይጥላት ማርያምን እንዳይገፋት በድንግል ማርያም ላይ የተፈጸመውን እውነት የሚገልጥለት መልአክ መጣና ምን አለው ከሷ የተጸነሰው በመንፈስ ቅዱስ ነው አለው በምንድን ነው አለው ጮክ በሏ በምንድን ነው አለው በመንፈስ ቅዱስ ነው አለው ቀጠለና እንዴ አለው በነብይ እንዲህ ተብሎ እንደተነገረ ወናሁ ድንግል ትጸንስ ወትወልድ ወልደ ወትሰሚዎ ስሙ አማኑኤል የሚለው ትንቢት ይፈጸም ዘ በነብዩ በኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙ ማን ትለዋለች አማኑኤል የሚለውን የትንቢት ቃል ይፈጸም ዘንድ ይገባል የሚፈጸመው ደግሞ በሷ ነውና ከሷ የሚወለደው ደግሞ አለ መልአኩ ሰውን ሁሉ ህዝቡን ሁሉ ከኃጢአታቸው ያድናቸዋል እንዴት ደስ ይላል ከእርሷ የሚወለደው በስጋዌ ስሙ ኢየሱስ የሚባለው በስጋዌ ስሙ አማኑኤል በስጋዌ ስሙ በተዋህዶ ስሙ ክርስቶስ ብለን የምንጠራው እርሱ ህዝቡን ሁሉ ከኃጢአት ባርነት ከሞት ባርነት ከዲያብሎስ ባርነት ያድናቸዋል አረ ያድናል ክብርና ምስጋና ለስሙ ያድናል አሁን አለ
ይሄንን አለና ቀጥሎ ያውም አለው ስሙን ኢየሱስ ብለህ ትጠራዋለህ አለው። ስሙን ማን ብለህ ትጠራዋለህ? ኢየሱስ። ኢየሱስ ማለት ደግሞ ምን ማለት ነው? መድኃኒት ማለት ነገሩኛ ምን ነው ማለት መድኃኒት ነው። ይሄንን ነገር ገለጠለት ወዲያውኑ። ዮሴፍም በህልም የሚመስል ነገሩ የተረዳው ነገር አየና ወዲያውኑ ተነሳ። ከተነሳ በኋላ መልአክ እንዳዘዘው አደረገ። ምንድነው መልአክ ያዘዘው? ማርያምን ለመውሰድ አትፍራ የሚለው ማርያምን ወደ ቤት ወሰዳት። አረ ክብርና ምስጋና ለስሙ ይሁን። ነገሩ ግልጥ ሆኖለታል። ነገሩ ተብራርቶለታል። ነገሩ ግልጥ ስለሆነለት ሊተዋት የነበረው ማርያምን ሊለያት የነበረው ማርያም በመልአኩ ትእዛዝ መሰረት በመልአኩ ማብራሪያ መሰረት በመልአኩ ትርጉም መሰረት በመልአኩ ረዳነትነት መሰረት ድንግል ማርያምን ከፊት ይልቅ አብልጦ እንዲወዳት አደረገው። ስለዚህ መልአኩ አረጋዊ ዮሴፍ መልአክ እንዳዘዘው የጌታ መልአክ እንዳዘዘው ምን አደረገ? እሱ ምንድነው ማርያምን ለመውሰድ አትፍራ ነው አይደለም ያለው? ስለዚህ ማርያምን ወሰደ። ሁለተኛው ምን ሆነ? ኢየሱስ ክርስቶስ በተወለደ በሁለተኛው አመቱ ሊቃውንት እንደሚሉት ከአንድ አመት እስከ ሁለት አመት ባለው ሰብአ ሰገል ወርቁ ከርቤው እጣኑን ይዘው ሲመጡለት ሄሮድስ ተጨነቀ። ሄሮድስ ምክንያቱም ሰብአ ሰገል ያሉት ምንድነው? የአይሁድ ንጉስ የተወለደው የአይሁድ ንጉስ ወዴት ነው? እንሰግድለት እንገዛለት ዘንድ መጣን። አረ ለዚህ ንጉስ እስኪ ምስጋናችሁ ስጡ። ክብር ምስጋና ለስሙ። ይሄ የተወለደው ህፃንም ሆኖ እምቅድመ ዓለም ወእስከ ለዓለም ነው አይደለም? ሊቃውንት የሚሉት ከዓለም እምቅድመ ዓለም ወእስከ ለዓለም ሃሎ በመንግስቱ ሃሎ በትስልስቱ ሃሎ በመለኮቱ ነው አይደለም? ከመወለዱ በፊትም ንጉስ ነበረ። በጸኒስ ቅድመ ጸኒስም ንጉስ ነበረ። ጊዜ ጸኒስም ደግሞ ንጉስ ነበረ። ድህረ ጸኒስም ደግሞ ንጉስ ነው ክርስቶስ። ስለዚህ ሰብአ ሰገል መጡና የተወለደው የአይሁድ ንጉስ ወዴት ነው ብሎ ሲጠየቁ ንግስናዬ ሊቀማኝ የሚል በቀናት ተነሳስቶ በአጭሩ በጥቅልሉ ህፃኑን ሊገለው በጣም ፈለገ። ኢየሱስ ክርስቶስን ሊገለው ፈለገ። አረጋዊ ዮሴፍ ሰማ። ምክንያቱም በአራቱ ማዕዘን በቤተልሔምና በዙሪያ ወገኖች ሰራዊቱ ተሰማርተዋል። የሚቆርጡበትን ሰይፍ የሚቆራርጡበትን ብላቻቸውን ሁሉ ስለው የሚገሉበትን መግደላቸውን ይዘው በቤተልሔምና በዙሪያው እየተመሙ አረጋዊ ዮሴፍ ንጉሱ ክርስቶስን ለመግደል እንደሚፈልጉ ባወቀ በተረዳ ጊዜ በጣም ተጨነቀ። እሱንስ እሺ ይግደሉት፣ እሱ ከሞተ በኋላ ግን እናቱ እንዴት ነው የምትኖረው? አንድያ ልጇ ነው፣ ከሁሉ የሚበልጥ ልጇ ነው፣ የሁሉ ፈጣሪ የሁሉ አስገኝ ልጇ ነው። እሱን ከገደሉት በኋላ እናቱን እንዴት አድርጌ ነው እዣት የምቀጥለው ነው። ብቻ አረጋው ዮሴፍ አደራ ስላለበት በጣም ተጨነቀ። ገዳዮች በዙሪያው ሲተም ገዳዮች በዙሪያው ሲሮጡ ደም አፍሳሾች በዙሪያ ሲፈሩ ሲሮጡ አረጋዊ ዮሴፍ ወዴት ብሄጄ ባስመልጣቸው ይሻላል? ወዴት ሄጄ ባተርፋቸው ይሻላል? እንደዚህ ያላችሁበት ቀን የለም ወገኖች? ያውም በሀገራችሁ በኢትዮጵያ እንደዚህ ያላችሁበት ቀን የለም? ያ ሰባዋ ቀይ ሁንዱም ትከሰኑ ሰገለከና ሰገለከናው ወሬ ደግፈ ተጅርተን ሁንዱም ትከሰኑ የሮድ ኢፒና ሰና የሮድ አኪና ሰና የሮድ ዱከና ሰና አከና የተኒ ኦፊን ገፋና ያ ሰበዋ ቀይ ኢፒና ስንራጋ ሰነራ ኢፒና ሰና ከሰባ ሁዳ ዱከና ከሰና ከሰባ ሁዳ ራኪና ሰና ከሰባ ሁዳ ገራከም ፊጎያ ገራከም ደሞ ያ የተኒ ኦፍ ገፈተኒ በርምቤተን ያ ሰበዋ ቀይ ሁላቱም ደቅ እግዚአብሔር ትፈላሌ ማአት መከራ ወጽህኩም ብዝ መከራዚ እዝ መከራዚ ደሐልፍ ወይም ደግሞ ከሐልፍ ዘኸል ዳቤ ኸይደ ዳቤ ካመልጥ ወልኹም ትጨነቅኹም ሞ ጊዜ ይብለን ወልኻቱም ትጨነቅኻቱም ሞ ጊዜ ይብለን ጸልማቱ ኻብድኩም
ጭንቀቱ ከአቅሙም ላዕል ሆይኑ በጣም ጊዜ የለም። አረጋዊ ዮሴፍ እንደዚህ ነው። በጣም ተጨነቀ ግራ ሲጋባ በእውነት የሚያረጋጋ መልአክ አሁን መጣለታ። መጀመሪያ የመጣለት ለሁለተኛ ጊዜ መጣለት እንደዚህ አለው። የሚያመልጥበትን ስፍራ አዘጋጅቶለት የሚድንበትን መንገድ አዘጋጅቶለት መልአክ መጣለታ። ወአሰርአዮ መልአክ እግዚአብሔር ለዮሴፍ በህልም ነው። አሁንም መልአኩ ቅዱስ ገብርኤል ለዮሴፍ በህልም ተገለጠለት። ምን አለው? ዮሴፍ ሆይ አለው ሄሮድስ ህፃኑን ሊገለው ይፈልጋልና እናቱንም ህፃኑንም ይዘ ወደ ግብጽ ሀገር ሽሽ። እስከምነግርህ ድረስ በዚያ ተቀመጣል። እናንተ እንደምን አደራችሁ? አላችሁ ግን እንደምን አደራችሁ? እስኪ እኔ የእግዚአብሔር ልጅ ነኝ የምትሉ እስኪ የእግዚአብሔር ልጆች ሆናችሁ ለተጃጅን ከፍ አድርጉ፣ ከፍ አድርጉ። በማርያም እናንተ የማን ልጆች ናችሁ? ምን ነው ድምጻችሁ ቀነሳ? ታፍራላችሁ እንዴ? የማን ልጆች ናችሁ እናንተ? ግድ የላችሁ አንድ ነገር እንገራችሁ። እጆቻችሁን አውርዱ። መከራውን የምታመልጡበትን ስፍራ እግዚአብሔር ይጠቁማችኋል። መከራው እናንተ ባላችሁበት ስፍራ ይፈጸምልም። ግድ የላችሁ መከራው ስፍራ ይቀይራል ወይም እናንተ ስፍራ እንድትቀይሩ ያደርጋል እግዚአብሔር። እውነት ሐሰት ነው? አረ ንገሩኝ። እውነት ነው ሐሰት ነው? እውነቱ ነው የምነግራችሁ። እግዚአብሔር ልጆቹን እንደዚህ አይተው እያሃድገክም እጓ ለማውጣት እኮ ነው። ወላጅ እንደሌላቸው ልጆች ትሆኑ ዘንድ አይተዋቸው እግዚአብሔር ይተውናል? ንገሩኝ እንጂ ይተወናል ወይ? እግዚአብሔር አይተውንም። እንደ ተወን አድርጋችሁ አትቁጠሩ። እንደሚተወን አድርጋችሁም ራሳችሁን አትቁጠሩ። እግዚአብሔር የማይተው አምላክ ነው። አረ አመስግኑት። ክብርና ምስጋና ለስሙ ይሁን። ስለዚህ ምን አለው? ወደ ግብጽ ሀገር ሽሻለው። እንደውም 144,000 ህፃናት ቤተልሔምና ዙሪያዋ ላይ ያሉ ህፃናት አንገታቸውን ቆርጦ ሄሮድስ ሲፈጅ ደማቸው እንደ ጎርፍ ሲጎርፍ አረጋዊ ዮሴፍ ግን በመልአኩ የመልአኩ የነገረውን ትእዛዝ ፈጸመ። ወዴት ሄደ? ወደ ግብጽ ሸሽ። አያችሁ፣ የእግዚአብሔር ፈቃዱ ሁል ጊዜ ያስመልጠናል። ከሞት ያስመልጣል አደለ? ከጨለማ ያድናል አደለ? ከጭንቀት ያድናል። የእግዚአብሔር ትእዛዙ፣ የእግዚአብሔር ሐሳቡ ሚገርም ነው። መልአኩ የነገረውን ስለፈጸመ በግብጽ የፈራውን ነገር አምልጧል ዮሴፍ። ሶስተኛ በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 20 ላይ አረጋዊ ዮሴፍ ድንግል ማርያም ከነ ልጇ ከኢየሱስ ጋራ ሰሎሜንም ጨምሮ በግብጽ 3 ዓመት አከባቢ ሲሞላ በጣም በጣም ተጨነቀ። ረሃቡ በረታ። መቼም ድንግል ማርያም ላይ የደረሰ መከራ በማንም ላይ አልደረሰ። እንደምን አደራች? ድንግል ማርያም ላይ የደረሰ መከራ በማንም ላይ አልደረሰ። በማንም ላይ ማለት እንዲያውም ሊቃውንት ምን ይሏታል? የሐዲስ ኪዳን የመጀመሪያው ሰማዕት መሆኗ ወይም የሰማዕታት እናት መሆኗን ሲንገልጡ እሞሙ ለሰማዕታት፣ የሰማዕታት ምናቸው እናታቸው ይሏታል። ረሃቡ ከአእምሮ በላይ ነው። ከምንሰብከው በላይ፣ ከምንናገረው በላይ፣ ከምንተርከው በላይ ነው የረሃቡ ነገር በድንግል ማርያም የደረሰው። የጥሙ ነገር፣ የስድቡ ነገር፣ የዛታዎቹ ነገር በግብፃውያን ዘንድ የነበራት ጥላቻ መልኳ ቆንጆ ስለሆነ መልከ ውብ ስለነበረች ምን ይሏታል? እቺ ከቤተ መንግስት ያመለጠች ናት ይላል። ከቤተ መንግስት ያመለጠችና አመለክፉ ምግባረ ብልሹ ብትሆን ነው እንጂ በረሃ ለበረሃ የምትንከራተተው። እችማ ይሏታል። ኧረ ምን ማይሏት ነገር አለ? እሷ ግን የተሰደደችው ስለ ልጇ ነው። እሷ ግን ይሄ ሁሉ ዋጋ፣ ይሄ ሁሉ ረሃብ፣ ይሄ ሁሉ ጥም፣ ይሄ ሁሉ ዛቻ እየደረሰባት ያለ ስለ ልጇ ነው። ስለ ልጇ የሚከፈል ደግሞ ዋጋ ክብር አለው። አረ ክብርና ምስጋና ለስሙ ይሁን። ይህ ክብር አለ። ይሄ ሁሉ አረጋዊ ዮሴፍ ታዲያ ተጨነቀ። ረሃቡ ሲመለከተው፣ ጥሙ ሲመለከተው፣ ችግሩ ሲመለከተው፣ እየባሰበት ሲሄድ ተመለከተና አረጋዊ ዮሴፍ ምን አለ? እዚህ ቢሞቱብኝ
ማን የሚያቀብረኝ? ማን ሀዘኔን የሚጋራው? እንዴትስ ብዬ ወደ ቀይ መልሳለሁ? እኔ ሽማግሌ ነኝ ማን ይረዳኛል ብሎ በሚጨነቅበት ጊዜ ያ ለሁለት ጊዜ የተገለጠ መልአክ አሁንም ለሶስተኛ ጊዜ ተገለጠለት። አሁንም ደግሞ መልአኩ ይገለጥላችሁ። አሜን አትሉ? በማርያም አሜን በሉ። ደግሞ እንዴት ደስ ይላል! ለሶስተኛ ጊዜ ተገለጠለትና የምስራች ይዞለት መጣ። ዮሴፍ ሆይ አለው መልአኩ፣ ህፃኑ ሊገለው የፈለገ ሄሮድስ ሞቷል አለ። አጥፊው ጠፍቷል፣ ገዳዩ ሞቷል። እንዴት ደስ ይላል! በጥንቀት ሳለ እኮ ነው፣ በመከራ ውስጥ ሳለ እኮ ነው፣ ተስፋ በመቅረት ውስጥ ሳለ እኮ ነው፣ መጨረሻዬ ምን ይሁን ብሎ ባሰበ ጊዜ እኮ ነው። ወገኖች ይሄ መልአክ መጣ። ግን አጥፊው በቀያቸው የነበረው ጠፍቷል፣ ገዳዩ ሞቷል። አጥፊው ራሱ ጠፍቷል፣ ሳያጠፋ ሳይገድል ጠፍቷል አለ። ወገኖቼ ከዚህ ስፍራ ስትመለሱ ገዳዮቻችሁ ጠፍቶ ይጠብቃችሁ። አረ አሜን በሉ። ለናንተ የተማሰው ጉድጓድ ተደላሎ ይጠብቃችሁ። ለናንተ የተጠመደው ወጥመድ ተበጥሶ ይጠብቃችሁ። ለናንተ የተበጠበጠ መርዝ በመርዝነቱ አጥቶ ይጠብቃችሁ። ምን ይባላል ወገኖች? እግዚአብሔር እንደዚህ ታሪክ ይቀይራል አይደል? አረ ነገሩ ይቀይራል አይቀይር? እግዚአብሔር እንደዚህ ነው። እግዚአብሔር ሚገርም አምላክ ነው። እግዚአብሔር በመልአኩ በኩል የመጣለት አያችሁ፣ በዚያ በምድረ በዳ ላይ እኮ ነው፣ በዚያ በጭንቅ ላይ እኮ፣ በዚያ ግራ በተጋባበት ጊዜ እኮ፣ በዚያ ወዴት ነው መሆነው መጨረሻ? እኔ አርጅቻለሁ፣ ሞቴ ቢመጣ ለነማን ትቻቸው ልሂድ? እናቱንም ልጁንም ሰሎሜንም ወደ ማን ትቻቸው ልሂድ ብሎ በተጨነቀበት ጊዜ እኮ እናንተ እንደዚህ ሆናችሁበት ቀን የለም። ጨርሻለሁ ትምህርቴ። እንደዚህ ሆናችሁበት ቀን የለም። እንደው የኔ ጉዳይ ምን ባደርገው ይሻለኛል ያላችሁበት ቀን የለም። ምን ባደርገው ይሻላል? ስለ ልጆቻችሁ ታመው ነፍሳቸው ከስጋቸው ሲወጣ ድረስ በእውነት ሆስፒታል ላይ ቁጭ ብላችሁ ሌሊት ሙሉ ያነጋችሁ ሰዎች የላችሁም ወይ? ወይም የራሳችሁ ነፍስ ልትወጣ በዙሪያችሁ ሰው አጣችሁ፣ ወገን አጣችሁ፣ የተጨነቃችሁባቸው ሌሊቶች የሉ? ግራ ተጋብታችሁ አታውቁም? ነገር ግን ወገኖች ያ የግራ መጋባት ዘመናችን ያለፈው በእግዚአብሔር ነው። ታምናላችሁ? አረ ነገሩን ታምናላችሁ ወይ? ያ የጭንቀት ዘመናችን ያለፈልን በማን? በገንዘባችን ነው እንዴ? በስልጣናችን ነው? በማግኘታችን ነው? በቤተሰቦቻችን ብዛት ነው እንዴ? አይደለም። በማን ነው? እስኪ በእግዚአብሔር ነው የምትሉ በማርያም የምታምኑ እስኪ። እኔ አጨብጭቦ አላልኩም ነበረ፣ እጃችሁ ነበረ ያልኩት። እስኪ እጃችሁ ከፍ አድርጉ። በእግዚአብሔር ነው ሁሉ የሆነው፣ ሁሉም የሚሆነው፣ ሁሉም ደግሞ እየሆነ ያለ በእግዚአብሔር ነው የምትሉ የምታምኑ ሁለት እጃችሁ ከፍ አድርጉና ምስጋና ስጡ። በደንብ አድርጋችሁ ክብር ምስጋና ለእግዚአብሔር። ወገኖች ይህ መልአክ ምን አለው? በስተመጨረሻ ላይ ተመለስ ነው ያለው። ምን በል ነው ያለው? አረ ንገሩ፣ ምን በል ነው ያለው? ተመለስ ነው ያለው። እናቱንም ህፃኑ ጋር ይዘ ሶሎሜንም ይዘ ምን በላለው? ተመለስ። ከዚያን በኋላ የጌታ መልአክ እንደነገረው አደረገ። ምን አደረገ? ተመለሰ። አያችሁ፣ እመቤታችን ድንግል ማርያም ከነ ልጇ ሶሎሜንና ዮሴፍንም ጨምሮ ሁሉንም ተመለሱ። ምክንያቱ የሚመለሱበት ስፍራ ሁሉ ተስተካክሏል። ገዳይ የለም፣ አጥፊ የለም፣ አስጨናቂ የለም፣ አሳዳጅ የለም። እግዚአብሔር እንደዚህ ህይወታችሁን ያስተካክልላችሁ፣ ስፍራችሁ ኑሯችሁ እንደዚህ ያስተካክልላችሁ። ይችላል አይችልም? ሂንደንዳ ሙንደንዳ ዋቀዩን ሂንደንዳ ሂንደንዳ ዋቅኒ ከኛ ጃባ ዳ ዋቅኒ ከኛ ሁንደደንዳ ዋቅኒ ከኛ ጅሬኝ ከኛ ስሪቲ ስሬሱ እንደንዳ ያሰባ ዋቀዩ እግዚአብሔር ይችላል። ስለዚህ ይህንን ነው አድርጎ ድንግል ማርያም ከነ ልጇ
بمسجانا بإللتا وده هاجروا ده قليلا يتوين عارلنا وده قليلا وده مدر قليلا وده نرب السفر بملأكم الريتنا يتملس أهون سنيا أن ملس موي أهون التسددكم تلالج زي مكاكل التسدد سوال يالتسدد سوال هل لاتشن سدت نيوتنين كفكر ودت لاتشي تسدد لاتشي لاتشي كأندن تود ملاية تسدد لاتشي لاتشي كسلامو ود سلامات آت ود بتبتو تسدد لاتشي لاتشي كمتك آقف ود من نكاكس تسدد لاتشي لاتشي ከመደጋገፉ ወደ መገፋፋቱ የተሰደዳችሁ ይላችሁ ተመለሱ ግድ ይላችሁም ተመለሱ ወደ ማይጠቅሙ ስፍራ የተሰደዳችሁ ከጌታ እቅፍ ወደ ሉሲፈር ወደ ዲያብሎስ የተሰደዳችሁ ይላችሁ ወደ ዲያብሎስ ወደ አጋንንት ህብረት የተቀላቀላችሁ ይላችሁ የአጋንንትን ስራ በመስራት ላይ የተጠመዳችሁ ይላችሁ ጥላቻ የአጋንንት ስራ ምንካከስ የአጋንንት ስራ መገፋፈት የአጋንንት ስራ መበላላት የአጋንንት ስራ ላይ የተጠመዳችሁ ሰዎች ይላችሁ ወይ የለንም የለንም ዛሬ እርሱ በራሳችን እየተነካከስን አይደለም እንደያለነው አራ አምላካችን አሁንም በመልአኩ ትእዛዝ መሰረት ወደ ፍቅር ይመልሰን አሜን በሉ ወደ አንድነት ይመልሰን ሀገራችን አንድነት ነው ሀገራችን ፍቅር ነው ሀገራችን መተሳሰብ ሀገራችን መደጋገፍ ነው ሀገራችን መዋደድ ነው ሀገራችን የሚባለው መዋደድ መተካከፍ ነው ወገኖች የተከፈለላችሁ ዋጋማ አታክፋፉት እንጂ واغا كو تكفلو صبنيوچ اندن هون ايدل واغا يتكفلل زرنيوچ اندن هون ايدل يا ايدم واغا يتكفلل اسكي عند طياقي لتيقاچو نانت مندناچو منو زم مالاچو مندناچو نانت بتفطرو سماچو من تبالالاچو ارا نغرو من تبالالاچو اسكني يسون يمتو اسكي اياچو تطراطرو ارسو يتلم عمنو ليلا نو اني تگري ني نو اني گوراگي ني اني کافا ني اني والايتا ني اني اندزي ني نايلم وگنوچ اسكي شيطان يممو شيطان يقسل يدقاق اسكي اني ساو ني بولو اسكي علالاچوم يالالال علالاچومون يمر على رأي ألم مدنوما بولتيكا نيو تهينن على سلم مدنوما بولتيكا نيو تهينن على سلم مدنوما تلات شاي هينن على سلم إنزي علم لا يالب على سلطانة تهينن على سلم مدنوما سومي اسكي ديگا متبا ماريام سيطان إمام ويقرات إكاتل اسكي اسكي كفا درگاتشو اني سو ناين بلو اسكي በማርያም በሉ ከፍ አርጋችሁ እኔ ሰው ነኝ በሉ እስኪ በጣም ደስ ይላል ልንገራችሁ ተስፋ ቆረጡ ትግሬ በሚል ስማችሁ እግዚአብሔር ያውቃችሁ ኦሮሞ በሚል ስማችሁ እግዚአብሔር ያውቀንም ጉራጌ ወላይታ ቻይና በሚል ስም እግዚአብሔር ያውቀንም እግዚአብሔር የሚያውቀን ምን በሚል ስማችን ነው ሰው በሚል እስኪ ድጋሙልኝ እኔ ሰው ነኝ በሉ በማርያም ደስ ይላል እንልመደው እስኪ ዓለም ይሄንን ነው ከአፋችን የነጠቀን ከህይወታችን አንባላም ነበረው ሰው መሆናችን ብንረዳ ሰው መሆናችን ብናውቅ ኑሮ ወገኖች አንባላ ማንም አይገዳደልም ነበር ሁሉም ወንድማማቾች ነን ጅብጅብን ይበላል መልሱልኝ እስኪ ጅብጅብን ይበላዋል ወይ አይጥ አይጥን ትበላለች ወይ እባብ እባብን ይነክሳል ወይ ሰው ሰውንስ ሰው ሰውን አልበላም ሰው ሰውን በዚህ በአለማችን ላይ እኮ ሰው አርዶ የሚበሉ ሰዎች ተፈጥሮ ወገኖች ግድ የላችሁ አሁን ትልቁ ነገር መመለስ ነው አሁን የመልአኩ ትእዛዝ
يجيتا ملاك كجزياب هيري تازلزو ملاكو هيري تملسو يمين النملس عيتا كمان انك تشولن غراتو عيتا كمان عيتا كمان لسقام عيتا كمان لجنات حاطيات لنفسهم لسقام عيتا كمان يسمى تنوار الله عيتا كمان للي جو تشاتو لتاريكم عيتا كمان النملس بجبس يتمل السلو حاطيات كسدد نب كتسدد نبت جبس النملس بجبس يتمل السلو يتسدد نب السفر على ايه حاطيات ميبالو هيوت حاطيات يالسر رسوال ارقت انياني كزيك بيست قبونو ستوتونو متجمروت حاطيات بدل عبز داهم بتعم تمرت بتعم يكرتا ندوم هين ياكل استمرالو بيال قمتكم قنفانو هي زمن وررشي أفافنو ينو يزوني اللونا داو دنجل مارن بامالا جنة توات أبك أينو أفين أند بيتين أقان تالينو زابير نامسكنو سكي كفارغاتو كفر مسكان على سميهون أني كبرا باتاتشين ملاكسيون باونتين بوتاني بميديا نبرو مساماو بتالي دقمو يه نكو ميديا بالبيتو ميهون بيتسابو جبات تقالاي بكربتني أقا اتشوالو ودا جو چين اتشو بتالي ايو أقل قلو سفرالاي ماغين اتشوالونا لبيت كريستيان هي نكو ميديا ميبال لبيت كريستيان تسلف لبيت كريستيان مشارا ميديا نو بزي ميديا نبرا يهنن سفرا ما قونا ما چي هون هجي دورا جي بركة تاقينش من ملسو إل نبرا داون ليلة قبائي جي نبرا داو قاتلا ماريا منو سيبال هاي قديل لمهي تري يالمن مالمتا منا ني عيرتينا غبريل نبرا مارف دو نگرگن ممهرسي دو قولو لين قاتو تانو لمكنياتني تطرهوت بيه بركة ندعلم عمينيني متوت ماريا من نبلاج سلازي ارغت انياني لليجو چيم لبيتيم بركة جيندم غبا عمنا اللوني سلازي نان تتامنا الله چوار اللي نا امنو قدي اللحشم جن كهات اتراسات چون تبقو كرسوس لموتلت نگر كرسوس واغال كفلبت نگر يا مارنت متاچو ملساتشو بحيو تاچو لا تفصمو بت ام برتو تنكرو اغزابير كهولا چنگار ايهون اهين بوتا يبركة بوتا يسلام بوتا ياندنت بوتا يسالوت بوتا ጋቹ ወደዚህ ስፍራ ገስግሱ በዚህ ስፍራ ላይ እንባቹን አፍስሱ እግዚአብሔርን ጠይቁት እግዚአብሔር በዚህ ስፍራ ላይ መልስ ይሰጣቸዋል እግዚአብሔር ከሁላችን ጋር ይሁን የሁላችን ፍጻሜ ማን ያሳመረልን አረ ማን ያሳመረልን የመልአኩ ዮሴፍ የመልአኩን ትእዛዝ እንደሰማ እንደፈጸመ ሁላችንም የጌታ ፈቃድ እየፈጸም እንድንኖር አምላካችን እግዚአብሔር ሁላችንም ይርዳን ወሰባለ እግዚአብሔር نقو أرثوذكس تواهدو يسألوت الناين السامر كمهابر بوند ماتشن ينينة تسفايس تواباري نت بس الدستامت ياغل قلوت قزياتوست بركاتة دلوچن اسمز قبنال يمياكنا اغونات شو ينفس سنك يهونو بركاتة تقبارو تشالو اغل قلوتاتشن تنتاوياني تزقوابياتا كريستياناتن ماننس لكريستيان وغنو تشاتشن ينسا باتنا تمرتن مادرس بادي ساببا كوتابي لميقينيو اكمدك كاموش اناتنا باتو تشاتشن ህጻናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና ያብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት የበረሃ ጉዞ የመንገድ መደርመስ ዝናብና ብርድ ሳይበግረን ገዳማትን ያነጽን ያብነት ተማሪዎችን እየደገፈን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ WhatsApp ማህበር ላለፉት 6 ዓመታት በአሜሪካ በካናዳ በአውሮፓ